ብስሚላህ ውድ እስላሚክ ሚዲያ ተከታታዮች፣ የአላህ ሰላም በእናንተ ላይ ይውረድ። ያው እንደተለመደው ላይክ፣ ሼር፣ ሰብስክራይብ በማድረግ የእስላሚክ ሚዲያ ፋሚሊ አባል እንድትሆኑ በአላህ ፈቃድ እጠይቃችኋለሁ። እዚህ ላይ ደግሞ ያው እዚህ ሚዲያ ላይ የተለያዩ ነገር እናቀርባለን። ቁርአን በመቅራት ዱዓዮችንም በአላህ ዘንድ ተቀባይነት ያለው ዱዓ እናስተምራለን። ሌላም በመቀጠል ደግሞ ቆንጆ መልእክቶች እናስተላልፋለን። ስለዚህ ላይክ፣ ሼር፣ ሰብስክራይብ በማድረግ የእስላሚክ ሚዲያ ፋሚሊ አባል እንድትሆኑ እጠይቃችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله والصلاة والسلام على رسول الله صلى الله عليه وسلم إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد أقول لكم بتحية أهل الجنة ألا وهي السلام عليكم ورحمة الله وبركاته ውድ እስላሚክ ሚዲያ ተከታታዮች፣ የአላህ ሰላም በእናንተ ላይ ይውረድ። ዛሬ ቆንጆ ዱዓ ነግራችኋለሁ። ይሄ ዱዓ ደግሞ ከመጥፎ ጓደኛ አላህ ይጠብቀናል ማለት ነው። ይሄ መጥፎ ጓደኛ ወደ ኸይር የሚወስደን ወደ ሸር እንጂ ሸር እንድንሰራ የሚገፋፋን ሸር ደግሞ ሸር እንድንሰራ የሚገፋፋን ኸይር እንድናስብ ሳይሆን ወደ መጥፎ ነገር ለመስረቅ ጅና መስራት መጥፎ ነገር ብቻ እንድናስብ የሚያደርገን ጓደኛ አላህ ይጠብቀን ወልዓዙ ቢላህ። ስለዚህ ከእንደዚህ አይነት ጓደኛ አላህ እንዲጠብቀን ዱዓ ይነግራችኋለሁ ማለት ነው። አብዛኞቹ ወደ መጥፎ ነገር ወደማይሆን ነገር ወደ ሰላት ሳይሆን ሰላት እንድንሄድ የማይጎትተን ጓደኛ እንይዛለን። ወደ ጫት ቤት የሚቀሙ ሲጋራ የሚጠጡ መጥፎ ነገር ድርጊት የሚያደርጉ ጓደኛ እንደዚህ አይነት ጓደኛ ከያዝን መጥፋችን ተመትትሮ እንጠፋለን ማለት ነው። ከእንደዚህ ሁሉ ደግሞ ሸሪያችን ረሱላችን ስለ ስለም ያሉት ደግሞ ቆንጆ ጓደኛ ምረጡ ይላሉ። ወደ ኸይር የሚወስደን ወደ ሰላት የሚወስደን ወደ ቁርአን ወደ ኸይር ላይ እንድንሰራ የሚገፋፋን ጓደኛ መያዝ አለብን ማለት ነው። ከመጥፎ ጓደኛ እንዲጠብቀን ዱዓይ ቆንጆ ዱዓይ ነግራችኋለሁ ኢንሻአላህ። በመቀጠል ደግሞ ከመጥፎ ጎረቤት እኛ ስንበላ እኛ ስንደሰት የማይደሰቱ መጥፎ ነገር ለሌትና ቀን መጥፎ ነገር እያሰቡ እኛን እንዴት አዛ ለማድረግ እንዴት እናስጨንቃቸዋለን? ለምን ይደሰታሉ ብሎ የሚቃጠሉ መጥፎ ነገር ሸር ነገር የሚያስቡ ጎረቤት ስንበላ የማይደሰቱ ስንለብስ ዜ የማይደሰቱ ከእንደዚህ አይነት ጎረቤት አላህ እንዲጠብቀን ቆንጆ ዱዓ ነግራችኋለሁ። በመቀጠል ደግሞ ከሸይጣን ከወስዋስ ከማይሆን ነገር ሸይጣን ከሲሕር ከጅን ከአይለናስ ከሁሉ ነገር አላህ እንዲጠብቀን። ይሄን ዱዓ ከቀረን አላህ ሊጠብቀን ይችላል። ዋናው በንየ ስለሆነ ማለት ነው። ኢንሻአላህ ይሄን ዱዓ ደጋግመን በመቅራት አላህ ሊጠብቀን ይችላል፣ በአላህ ፍቃድ ማለት ነው። ኢንሻአላህ ብስሚላህ። አላሁመ ኢኒ አዑዙ ቢከ ሚን ሱኢ اللهم إني أعوذ بك من يوم السوء ومن ليل السوء ومن ساعة السوء ومن صاحبة السوء ومن جار السوء في دار المقام. اللهم إني أعوذ بك من يوم السوء ومن ليل السوء ومن ساعة السوء ومن صاحبة السوء ومن جار السوء ومن جار السوء في دار المقامة. اللهم إني أعوذ بك من يوم السوء
اللهم إني أعوذ بك من يوم السوء ومن ليل السوء ومن ساعة السوء ومن صاحبة السوء ومن جار السوء في دار المقامة. اللهم إني أعوذ بك من يوم السوء. اللهم إني أعوذ بك من يوم السوء ومن ليل السوء ومن ساعة السوء ومن صاحبة السوء ومن صاحب السوء ومن جار السوء في دار المقامة. اللهم إني أعوذ بك من يوم السوء ومن ليل السوء ومن ساعة السوء ومن صاحب السوء ومن جار السوء في دار المقامة. إن شاء الله ይህን ዱዓ ካደረግን ያው እንደነገርኳችሁ በአላህ ፍቃድ አላህ ከሁሉ ነገር ይጠብቀናል ማለት ነው። ዋናው ንያ ስለሆነ በንያ ካደረግን ማለት ነው። إن شاء الله والسلام عليكم ورحمة الله وبركاته.